ሰላም ጤና ይስጥልኝ ውድ የጥቁር ሰው ፊልምስ ተከታታዮች እንዴት ናችሁ? በያላችሁበት ሰላም ጤና ፍቅር ተመኘውላችሁ። በነገራችን ላይ ክረምቱ እንዴት ይዟችኋል? ዛሬም እንደወትሮው በአዲስ መረጃ የክረምቱን ቅዝቃዜ አማካሪ ትኩስ መረጃ ይዤላችሁ ቀርቤያለሁ። እስከመጨረሻው አብራችሁን ከቆያችሁ መረጃው ምንድነው የሚለውን ጥያቄ መልስላችኋለሁ። መልካም ያብሮነ ቆይታ እንድንላችሁ ተመኘ። 40 ምንጭ ሁልጊዜ በመስራቅ በኩል ወርቃማ ብርሃን ካባያ አይቅላይ የቀዳች ማለዳ ላይ ተማሙቃት እንደቃቃለች። የትም ያልታዩ የተፈጥሮ ገጸ በረከቶች ጎልተው በሚታዩባት ከ800 በላይ ረጃጅም የጽዋ ዝርያዎች ባብራኩ ከተቀፈው አፋሻማ አየር ከተደለው ጥቅጥቅ አረንጓዴ 40 ምንጭ ተፈጥሮ ደን ውስጥ ከ40 በላይ የብርን ክብል የመሰሉ ንጹህ ምንጮች እዚህም እዚያም ከተራራ ግርጌ ፍልቅ ፍልቅ ሲሉ በደንገነት ያሉ እንዳሉ እንዲሰሙት ያደርጋሉ። አርባ ምንጭ ከተማ ሲያማያን ያገኘችው ከነዚህ ምንጮች ነው። ወባ አርባ ምንጭ ከተማ ቱሪስቶች ያለገደብ የሚፈሱባት የአባያና ጫሙ ሐይቆች መቤት፣ የአርባ ምንጭ ተፈጥሮ ደን ባለቤት፣ ከአርባ በላይ ምንጮች መገኛ፣ የብርቅዬ የዱር እንስሳት መፈንጫ የሆነው የነጭ ሳር ብሔራዊ ፓርክ መገለጫዎች ናቸው። ከተማው የሚሰሩ መሰረተ ልማቶች ለከተማው እድገትና ውበት ድርሻቸውን የሚወጣው መንገድ ነው። የከተማ እድገት ያለ መንገድ አይታሰብም። በተለይም ደረጃቸውን የተበቁ መንገዶች ከተማ ከተማን ከሚያሰኙ ነገሮች መካከል ቀዳሚውን ደረጃ ይወስዳል። ከ55 ዓመታት በላይ እድሜ ያስቆጠረችው 40 ምንጭ ከተማ በጌጠኛ የድንጋይ ንጣፍ መንገዶች ፈክታ፣ በተመስማዛ የአስፋልት መንገዶች ኩል ተኩላ እንደ ሰማይ ከዋክብት በምሽት በመብራት ትደምቃለች። አርባ ምንጭ ከተማ ውበቷ የማረከቻቸው የሀገር ውስጥና የውጭ ሀገር ጎብኚዎች ያለ ገደብ የሚፈሱባት ከተማ ስትሆን፣ እንግዶችን የምታስተናግድባቸው ደረጃቸውን የጠበቁ ውብ ሆቴሎች፣ ቀልብን የሚስቡ ሎጆች፣ አስደማሚ ሪዞርቶችና ምርጥ ምርጥ ፔንሲዮኖች በኢትዮጵያዊ እንግዳ አቀባበል ይቀበላሉ፣ ያስተናግዳሉ። ለአርባ ምንጭ ከተማ እድገት የራሳቸውን አሻራ ያሳረፉ እንደ አንጋፋው አርባ ምንጭ ዩኒቨርሲቲ፣ አርባ ምንጭ ጤና ሳይንስ ኮሌጅ፣ አርባ ምንጭ መምህራን ማሰልጠኛ ኮሌጅ እና ሌሎችም ተቋማት በርካታ ምሁራንን አፍርተው ለሀገር እድገት የድርሻቸውን የተወጡ ተቋማት ናቸው። ከተማዋ የተለያዩ የሀገር ውስጥና የውጭ ሀገር ጎብኚዎች መዳረሻ እንደመሆኗ ወደ የትኛውም የአገልግሎት መስጫ ተቋም የሚወስድ ደረጃቸውን የተበቁ መንታ መንታ መንገዶች አሏት። አርባ ምንጭ ከተማ ከውበት ጎን ለጎን ንጹህ፣ ጽዱ፣ ለኑሮ የምትመች ከተማ ለማድረግ በርካታ ስራዎች እየተሰሩ ነው። የአርባ ምንጭ ከተማ ውበት ለዘመናት የተጠበቀው የተፈጥሮ ውበት የተቸራት ገጸ በረከት በመኖሩ ነው። ይህንን የተፈጥሮ ችሮታ እንደተከበረ ለማስቀጠል አርባ ምንጭ ከተማ ከዘየደቻቸው ነገሮች መካከል አንዱና ዋነኛው የአረንጓዴ ልማት ነው። ለዚህም በከተማዋ በአረንጓዴ ልማት የተደራጁ ወጣቶች የሚሰሯቸው ስራዎች ማሳያዎች ናቸው። ከዚህም በተጨማሪ ወጣቶቹ ተደራጅተው በአረንጓዴ ልማት ከተማዋን እያስዋቡ ይገኛሉ። ከቅርብ ጊዜ ወዲህ በፈጣን እድገት ሀዲድ ላይ የተምዘገዘገች ያለችው የአርባ ምንጭ ከተማ በህብረተሰቡ ተሳትፎ በመንግስትና በግብረሰናይ ድርጅቶች ድጋፍ የተሰሩ 45.7 ኪሎ ሜትር የአስፋልት መንገድ፣ 71.36 ኪሎ ሜትር የጌጠኛ ድንጋይ ንጣፍ መንገድ፣
76.57 ኪሎ ሜትር የጠጠር ንጣፍ መንገድ እንዲሁም 64 ኪሎ ሜትር የአፈር ንጣፍ መንገዶች እንዳሏት መረጃዎች ያመለክታሉ። በከተማዋ ከመንገድ ዝርጋታ በተጨማሪ በየመንገዱ ዳር የጎርፍና ፍሳሽ ማስወገጃ ቦዮች ወይም ድጆች በአግባቡ ተገንብተው አገልግሎት በመስጠት ላይ ይገኛሉ። ህብረተሰቡን ተጠቃሚ ለማድረግ በዋና መንገዶችና የውስጥ ለውስጥ መንገዶች 3125 የተለያዩ የመንገድ መብራት አምፖሎች በምሽት አገልግሎት በመስጠት ላይ ይገኛሉ። ወደፊት የአርባ ምንጭ ከተማ እድገትን በማፋጠን ትልልቅ ከተሞች ከደረሱበት ደረጃ ላይ ለማድረስ መሰረተ ልማቶች አሁን ካለው በተሻለ የማሳደግና የተሰሩትን በመንከባከብ ሁሉም የድርሻውን ሊወጣ ይገባል።